የአፍሪካ ልማት ባንክ አፍሪካን በገንዘብ ተቋማትና በልማት ለማስተሳሰር የተቋቋመ የፋይናንስ ድርጅት ነው ይህ ድርጅት እንደ ኢሮያን አጣጠር በመስከረም ወር 2014 ነው የተቋቋመው ዋና መስሪያ ቤቱ በምዕራብ አፍሪካዊቷ ሀገር በኮትዲቫር ዋና ከተማ አቢጃን ይገኛል የአፍሪካ ልማት ባንክ ለአፍሪካ መንግስታትና ለግል ድርጅቶች የገንዘብ ብድር ያቀርባል እነዚህ መንግስታትና የግል ድርጅቶች የአህጉሩን ህዝቦች የሚያስተሳስሩ የልማት ተግባራትን ለማከናወን ብድር ሲጠይቁ ይህ ባንክ ገንዘብ ይሰጣል ባንኩ በተለይ ሴቶችና የወጣቶችን ተጠቃሚነት ለማረጋገጥ ትኩረት ሰጥቶ እየሰራ ነው የአፍሪካ ልማት ባንክ አመታዊ ጉባኤ በኬንያዋና ከተማ ናይሮቢ እየተካሄደ ይገኛል ጉባኤው ለአምስት ተከታታይ ቀናት እንደሚቆይም ይጠበቃል የናይሮቢው ጉባኤ የባንኩ 59ኛ የአፍሪካ ልማት ፈንድ ደግሞ 60ኛ መደበኛ ጉባኤ ነው እየተካሄደ ያለው የ64 አመቱ ናይጄሪያዊ የአፍሪካ ልማት ባንክ ፕሬዚዳንት ዶክተር ኢኪኖሚ አዲሲና በጉባኤው የመክፈቻ ንግግራቸው እንደገለጹት ልማትን ለማምጣት ትምህርት ላይ መስራት ያስፈልጋል የአፍሪካን ልማት ተቋማት ለማፋጠንና ችግሮችን ለመቅረፍ ለትምህርት ትኩረት መስጠት አለብን ሲሉም አጽንኦት ሰጥተዋል አፍሪካ ለታዳሽ ኃይል ትኩረት ሰታ ትሰራለችም ብለዋል 65 በመቶ የሚሆነው የአፍሪካ መሬት ለእርሻ ስራ ምቹ ነው ያሉት ፕሬዚዳንቱ አፍሪካ ይህን መሬት በተሻለና ዘመናዊ ቴክኖሎጂ ተጠቅማ በማልማት የምግብ እጥረትን ማስወገድ እንደሚገባትም አሳስበዋል ሴቶችን ማብቃት አፍሪካን በአለም ዙሪያ የተሻለ የንግድና የልማት ተወዳዳሪ ማድረግ ላይ ትኩረቱን ያደረገው የ2024 የአፍሪካ ልማት ባንክ መደበኛ ጉባኤ እንደ ኢሮያን አጣጠር በ ሳ ባንኩ ከአለም ባንክ ጋር በመተባበር 300 ሚሊዮን የአፍሪካ ዜጎችን የኤሌክትሪክ ኃይል አገልግሎት ተጠቃሚ ለማድረግ የውይይቱ ትኩረት ነጥብ ማድረጉንም ከኦል አፍሪካ ዶት ኮም ከአፍሪካ ኒውስ ና ከአፍሪካ ልማት ባንክ የተገኘው መረጃ ያመለክታል